ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ሴቶች በመከከሩ ሀገርን የሚጠቅሙ የመፍትሄ ሐሳቦችን በማጋራት እንዲሳተፉ እየሰራ መሆኑን የሀገራዊ መከከር ኮሚሽን አስታወቀ። ኮሚሽኑ ሴቶች ለሰላም የሚሰጡትን ዋጋ ወደ መከከር አጀንዳ በማምጣት የበኩላቸውን እንዲወጡም አሳስቧል። ራሂል ደምሰው ተጨማሪ አላት። የኢትዮጵያ ሀገራዊ መከከር ኮሚሽን ሀገራዊ መፍትሄ አመላካች ውይይቶችን ለማካሄድ እየሰራ ነው። መከከሩ ሁሉንም ማህበረሰብ ያካተተና አሳታፊ እንዲሆን ለማስቻል እየሰራ እንደሚገኝ ገልጿል። በመከከር ኮሚሽኑ ከሚሳተፉ የማህበረሰብ ክፍሎች ደግሞ ሴቶች ይገኙበታል። ታዲያ የአማራ ሚዲያ ኮርፖሬሽን መፍትሄ አምጪ ሐሳቦችን ለማንሸራሸር በተጀመረው የሀገር መከከር ሂደት ውስጥ የሴቶች ተሳትፎ ምን ይመስላል ሲል ኮሚሽነር ብሌን ገብረ መድህንን ጠይቋል። የሀገራዊ ምክክርና የሴቶች ተሳትፎ አሁን ጥሩ ደረጃ ነው ያለው። ሴቶች አርሶ አደር ናቸው። ሴቶች መምህራን ናቸው። ሴቶች ነጋዴዎች ናቸው። ሴቶች የማህበረሰብ መሪዎች ናቸው። ያው የሀገር ጉዳይ ሴቶችም ስለሚመለከታቸው የተሳተፉ ነው የሚገኙት። ከዛ በተጨማሪ ግን ተሳትፎ ከቁጥር በላይ ትርጉም ያለው እንዲሆን እንዲሁም ደግሞ ምን ሙሉ እንዲሆን ኮሚሽኑ እንደ ዓላማ ይዞ እየሰራ ነው የሚገኘው። ሀሳቦች ሲጨመቁ፣ ቃለ ጉባኤዎች ሲያዙ፣ ውሳኔዎች ሲያልፉ፣ በዚህ ሁሉ ሂደት ውስጥ የሴቶች ሀሳብ የተካተተ እንዲሆን ማስቻል የሚለውን አስበን እየሰራ ነው የምንገኘው። ስለዚህ በእያንዳንዱ የህብረተሰብ ክፍል ውስጥ በሌሎቹ ማለት ነው 30% ቢያንስ ነው፣ ቢበዛ አይደለም፣ ቢያንስ 30% ሴቶች እንዲሆኑ ኮታ አስቀምጠናል። የሴቶችን ተጠቃሚነት ያላረጋገጡ ባህላዊ አባባሎችና ክዋኔዎችን ለመቅረፍ ለማህበረሰቡ ግንዛቤ በማስጨበጥ በሚዘጋጁ ሀገራዊ መድረኮች ላይ ሴቶች ተሰሚ እንዲሆኑና የመፍትሄ ሀሳቦች እንዲያካፍሉ ለማድረግ እየተሰራ መሆኑንም ኮሚሽነሯ ተናግረዋል። ላይወሰድልኝ ነገር ቤቴን ጥዬ ብዬ መምጣቴ ምን ይጠቅማል የሚለው አስተሳሰብ አለና እነዛ ሀሳቢዎች እንዲቀሩ ግንዛቤ ማስጨበጫዎችን በደንብ እንሰራለን። መድረኮቻችንም ስናዘጋጅ ከህብረተሰብ ክፍሎች ጋር ስንወያይ ጥያቄዎች ሴቶች ካወጡ በደንብ ለነሱ ቅድሚያ እንሰጣለን፣ እንዲናገሩ እናበረታታለን። ይሄ የሀገር ጉዳይ ነው እና ሴቶችም መሰማት አለባቸው። ሰብሳቢና ጸሐፊ ተደርገው በሚወያዩበት ጊዜ ለሴቶች እድል መስጠት አትርሱ። ባህል ተጽዕኖም ቢኖር ሴቶች እዚህ ከመጣችሁ መናገር አለባችሁ፣ ሀሳባችሁን ሳሰጡ እንዳትመለሱ የሚለውን ነገር ግንዛቤ ማስጨበጫ እናደርጋለን። ያው አሁን ያለው በጣም ጥሩ መነቃቃት አላቸው፣ በደንብ ይሳተፋሉ። በቀጣይ ኮሚሽኑ ኮታዎችን በማሟላት የሴቶች ተሳትፎዎችን ለማሳደግ እንደሚሰራ ኮሚሽነሯ ገልጸው ሴቶችም የሀገር ግማሽ ክፍል መሆናቸውን በመረዳት ለሀገር ሰላምና መግባባት ምክክር ለማድረግ ወደ መድረኮች ሊመጡ ይገባል ሲሉ ኮሚሽነር ብሌን መልእክት አስተላልፈዋል። ሴቶች ደግሞ ምክክርን እንዲያውቁ፣ የምክክርን ጠቀሜታ እንዲያውቁ፣ ይሄ የሀገራዊ ምክክር ካለፈ በኋላ አይ በቃ ብለን የምንቀመጠው ሳይሆን ግጭት ሲመጣ ነፍጥ ከምታነሱ ተመካከሩ፣ በእኛ ጊዜ ሰርቷል፣ በእናንተም ጊዜ ሞክሩት የሚል ባህል ማስተላለፍ እንፈልጋለን እና የባህል ማስተላለፍ ላይ እናት ሴት ነች ብዙ ጊዜ ጠንካራ አስተዋጽኦ ያላት። ሀገራዊ ምክክሩ የእናንተ ነው፣ እናንተ ናችሁ ባለቤቶቹ። ወንዶችም የሀገራዊ ምክክር ባለቤቶች ነው። ስለዚህ ኢትዮጵያ ውስጥ ያለን ሴቶችም ወንዶችም ባለቤቶች ነን። ቤታችሁን እንደምትጠብቁት፣ የራሳችሁን እቃ እንደምትንከባከቡት ሀገራዊ ምክክሩንም ለማወቅ ጣሩ። ከእንቅፋት ከሚሆኑ ነገሮች ጠብቁት። እንዲሳካ በጸሎትም በተለያየ እገዛ አድርጉ እና በተቻላችሁ አቅም ደግሞ ተሳተፉ። አዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ ሀገራዊ የታክስ ስርዓትን በማዘመን ኢንቨስትመንትን የሚደግፍ ነው ሲሉ የኢኮኖሚ ባለሙያው ፕሮፌሰር አበበ ሽመልስ ተናግረዋል። ማሻሻያው የፋይናንስ ተቋማት ጥንቃቄ የተሞላበት የገንዘብ ፖሊሲን ማራመድ እንዲችሉ የሚያደርግ ነው ብለዋል። ኤልሳ ጎሽ ተጨማሪ አላት። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ የፋይናንስ ዘርፉ አካታች ጤናማ እንዲሆን ማስቻል ዓላማ ማድረጉን የኢኮኖሚ ባለሙያዎች ይገልጻሉ። የኢኮኖሚ ባለሙያ የሆኑት ፕሮፌሰር አበበ ሽመልስ ከአሚኮ ጋር በነበራቸው ቆይታ ፖሊሲው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት እንዲኖር የሚያስችል ነው ብለዋል። በተቻለ መጠን የሚፈልጉት ሰዎች ውጭ ምንዛሬን እና የሚያቀርቡት ሰዎች
ወይም አካላት institutions ወይም የፋይናንስ ተቋማት ማንኛውም ላኪም አስመጭም የመሳሰሉት ለተለያየ ምክንያት የውጭ ምንዛሪ የሚፈልጉ ሰዎች የሚያገኙበት ማቅረብ የሚፈልጉ ሰዎች ደግሞ እንዲያቀርቡበት ያንን የሚያስተሳስር የገበያ ስርዓት ነው። በዓለም የተለመደ ምንም አዲስ ነገር አይደለም። እኔ እንደውም ዛሬ አይደለም መጀመር የነበረበት ይሄ ዘግይተናል። የሀገር ውስጥ ምርትና ምርታማነትን አቅም ማጠናከርና ጥራት ያለው አገልግሎትን በብቃት ለማቅረብ የመንግስት አቅም ማሳደግ የፖሊሲ ዋነኛ ትኩረት መሆኑን የጠቀሱት ፕሮፌሰሩ የኢንቨስትመንት ድሎችን የሚያሰፋ ነው ሲሉ አንስተዋል። በ10% ማደግ ከፈለኩኝ ምን ያህል ኢኮኖሚ ውስጥ በኢንቨስትመንት መክተት አለብኝ ብሎ ያንን እኮ ይገምታል። ከዛ በኋላ ከየት ነው የሚመጣው ያገዘዘ? እሺ ይሄን ያህል ኢንቨስትመንት ካስፈለገን ከየት ነው የምናመጣው ሲባል ብዙ ጊዜ ምንጮቻችን አንደኛ ኢንቨስተር የምንለው አንዱ መንግስት ነው፣ ሁለተኛው የግሉ ክፍል ነው። የግሉ ክፍል ህዝቡ ከሚቆጥበው ነው የሚያገኘው። እኔ አንቺ ከምንቆጥበው ባንኮች ያበድሩታል። ባንኮች ከሌላ ቦታ አያመጡ። ስለዚህ ቁጠባ ማድረግ አለበት ማለት ነው። የመንግስት ገቢ ደግሞ መንግስት ደግሞ ከታክስ እና ከታክስ ጋራ በተያያዙ የሚያስገኛቸው ገቢዎች ናቸው። ያንን እድገት ሰፖርት ለማድረግ ከፍተኛ የሆነ ገንዘብ ያስፈልጋል ከተባለ የታክስ አሰባሰባችን መሻሻል አለበት። ለዚህ የሚረዳው ደግሞ ማክሮ ሚዛኑ ነው። ማክሮ ሚዛኑ ጥሩ ከሆነ ለምሳሌ የዋጋ ግሽበት የተቆጣጠረ ነው ከሆነ ብዙ ህዝብ የገንዘብን ዋጋ ማጣት አያስበውም ማለት ነው። ስለዚህ ከቆጣቢነትም እኮ ወደ ኢንቨስተርም ይለወጣል። የገቢና የወጪ ሸቀጦች ዋጋ ከገበያ ሁኔታዎች ጋር እንዲጣጣም የሚያስችል መሆኑን የሚገልጹት ፕሮፌሰር አበበ የማክሮ ሚዛኑን ለማስተካከል ያስችላልም ብለዋል። ዳይቨርሲፋይድ ነው። በተለያየ ቦታ ኤክስፖርት የምናደርገው ሁሌ እንደሚወራው ቡናና ቆዳ ሌጦ ብቻ ላይ ሳይሆን አገራችን ልትወዳደርበት በምትችለው አጋጣሚ ሁሉ በስፋት እንሄድበታለን ማለት ነው። ሌላው የማክሮ ሚዛኑ በፍጥነት ይስተካከላል የሚል ግምት አለኝ። እንዳያችሁት አሁን ዋጋ ራሱ በጣም እየወረደ ነው የመጣው፣ አማካይ የግዥበት ኢንዲኬተሮች የሚያሳዩት። ያ ማለት እንግዲህ የተለያየ የገንዘብ ፖሊሲ ስራ ላይ ሲሆን፣ የአሁኑ ደግሞ የገንዘብ ፖሊሲ ዘመናዊነትን ያካተተ የፋይናንስ ተቋማትን የሚረዳ በተቻለ መጠን ደግሞ በስሌት ላይ የተመሰረተ ጥንቃቄ የተሞላበት ስራ እንዲሰሩ ይረዳቸዋል። በዚህ መሰረት እንግዲህ ሀገራችን እስካሁን ከተደረጉ ሪፎርሞች ይሄኛው ቦልድ ነው። ለዛ ደግሞ ዝግጁነቱም ይኖረዋል ምለው ኢትዮጵያውያኖች ብቁ ናቸው፣ ጎበዝ ናቸው፣ ከተባበሩ ብዙ ነገር ይሰራሉ። ፖሊሲው ሀገራዊ የእድገት ምጣኔውን ወደ 2 አሃዝ ማደግ እንዲችል የሚያደርግ ሀገራዊ የልማት ፍላጎቶች በሀገር ውስጥ ለማሳካት ያስችላልም ሲሉ ገልጸዋል። በከተማዋ አልፎ አልፎ ያጋጠመ ያለውን የወንጀል ድርጊት ለመቆጣጠር እየሰራ መሆኑን የደብረ ብርሃን ከተማ ሚሊሻ ተጠሪ ጽህፈት ቤት አስታውቋል። በሰላሟ የምትታወቀውን የደብረ ብርሃን ከተማ የበለጠ ሰላም ለማስጠበቅ የተጠናከሩ የወንጀል መከላከል ስራዎች እየተከናወኑ ስለመሆናቸውም ተጠቁሟል። ብርቱካን ማሞ ዝርዝር አላት። የከተማን ደህንነት ስጋት ውስጥ የሚጥሉ የማጭበርበርና ዝርፊያ ወንጀሎች በክረምት ወቅት አይነታቸው ይበራከታል። እነዚህን ወንጀሎች መከላከልና የከተማን ሰላም ማስጠበቅ ያስፈልጋል። የደብረ ብርሃን ከተማም የምትታወቅበትን ሰላማዊ መስተጋብር ለማስቀጠል የዝርፊያ የማጭበርበርና የማታለል ወንጀሎችን መከላከል ላይ የህብረተሰቡ አጋርነት የሚበረታታ እንደሆነ የጸጥታ አካላት ይናገራሉ። የጸጥታ መዋቅር ልብስ በመልበስ የተለያየ ነገሮች በማድረግ የሚሰርቁ አሉ፣ በርካታም ተይዘዋል። በዚህ ሰሞን ብቻ በርካታ ተጠርጣሪዎች ተይዘው የሰረቁት ሳይቀር ተይዘው ለፍርድ ቤት እየቀረቡ ነው ያሉት። ይህ ደግሞ ህዝባችን በዚህ አጋጣሚ ለጸጥታ መዋቅሩ እያገዘ ነው ያለው፣ ምስጋናም ይገባዋል። ይህን አጠናክረን እየሰራን ያለ ነው፣ ይህንም እናስቀጥላለን። ወንጀለኞች የጸጥታ አካላትን ልብስ በመልበስና የጸጥታ አካል በመምሰል ዝርፊያ እየፈጸሙ እንደሆነ ደርሰንበታል የሚሉት የከተማ አስተዳደሩ ሚኒሻ ተጠሪ ጽህፈት ቤት ኃላፊ መሳፍንት ተስፋው ወንጀልን የመከላከል ተግባር ለጸጥታ አካላት ብቻ የሚተው አለመሆኑን ማህበረሰቡ ተገንዝቦ አጋርነቱን እያሳየን ይገኛል ብለዋል። ቤተሰብ ስርቆት፣ ማጭበርበር እና ዘረፋ ክረምት ላይ በተለይ ዳመና ስለሚሆን ዝናብ ስለሚሆን ለእይታ ምቹ ስለማይሆን የጸጥታ መዋቅሩም እንደፈለገ መንቀሳቀስ አይችልም ተብሎ ስለሚታሰብ በዚህ ሰዓት ዘረፋዎችና ያልኩሽ ወንጀሎች በጣም ይበራከታሉ። ደግሞ መበራከት ብቻ አይደለም፣
ማህበረሰብ እንኳን መረጃ እንዳይሰጥ ማህበረሰቡን ለማደናገር የጸጥታ መዋቅሩ ልብስ ለብሰው የነን ወንጀል የሚፈጽሙ ሰዎች እንዳሉ እኛ በመረጃችን አረጋግጠናል። እየተከሰተ ያለው ይሄ ነው። በቻልነው አቅም ማህበረሰቡ ጥቆማ እየሰጠን ያለውን በቤት እየፈተሽ የያዝናቸው ልብሶች አሉ። አሁንም ቀሪ ስለሚኖር የእኛ መዋቅር ተመሳሳይና አንድ ወጥ የሆነ ልብስ ለብሶ ህግ እንዲያስከብር ማህበረሰቡ ከዚህ ከኛ መዋቅር የሚለብሰው ልብስ ውጭ ለብሶ የእኛን ተመሳስሎ የሚንቀሳቀስ ካለ ጥቆማ እንዲሰጠን እየሰራን ነው። ለወንጀለኞች ምቹ ሁኔታን ባለመፍጠር ጥቆማ በመስጠት ጸጉረ ልውጦችን በመከታተል የዝርፊያ ወንጀሎችን መከላከል ያስፈልጋል የሚሉት ኃላፊው፣ አሁንም የተጠናከረ የክትትልና የቁጥጥር ተግባራትን እያከናወኑ እንደሚገኙ ገልጸዋል። ይህ እዚህ ከተማ ሰላም እጅጉን ያስፈልገናል። ዘላቂ ሰላም ደግሞ የሚገነባው ማህበረሰብ አጋዥ ሲሆን ስለሆነ የትኛውም ማህበረሰብ ሰላሙ ተጠቃሚ እሱ እንደሆነ አውቆ እኛን በማገዝ በመደገፍ ከመዋቅራችን እንኳን ችግር የሚታይ ከሆነ መረጃ በመስጠት አለፍ ሲልም ደግሞ በአካባቢ የሚያስተውላቸው ወንጀልና የወንጀል ስጋቶች ካሉ እሱ መረጃ እየሰጠ ከጎናችን እንዲሰለፍ ጥሪን ማስተላለፍ ፈልጋለሁ። ከተማዋ የምትታወቅበትን የተረጋጋ ሰላም ለማምጣት በጋራና በመናበብ እየሰሩ እንደሚገኙም ጠቁመዋል። ከዚህ በፊት በደላሎች የሚፈጠር እንግልትና ያላግባብ የሚደረግባቸውን የዋጋ ጭማሪ ማስቀረት የቻለ የታሪፍ ትኬት አገልግሎት እያገኙ መሆኑን በደብረ ብርሃን ዞናል መናኸሪያ አሚኮ ያነጋገራቸው ተገልጋዮች ተናግረዋል። ዞናል መናኸሪያው በቴክኖሎጂ የታገዘ ለተሳፋሪዎች ትኬትና የትራንስፖርት ስምሪት መፍጠሩን የጠቆመው የሰሜን ሸዋ ዞን ትራንስፖርት መምሪያ አገልግሎቱ ቀልጣፋ ማድረግ ስለመቻሉም ገልጿል። በላይ ተስፋዬ ተጨማሪውን ይዟል። ህዝብ በስፋት በሚገለገልባቸው ተቋማት ፈጣንና ቀልጣፋ አገልግሎት ለመስጠት ከታሰበ ዘመኑን የሚመጥን አሰራር ይጠይቃል። የተለያዩ ተቋማትም በቴክኖሎጂ የታገዘ አገልግሎት አሰጣጥን እየተላበሱ ሲሆን ከነዚህ መካከል የትራንስፖርት ዘርፉ አንዱ ነው። የሰሜን ሸዋ ዞን ትራንስፖርት መምሪያም የደብረ ብርሃን ዞናል መናኸሪያ አገልግሎት አሰጣጥን ቀልጣፋ ለማድረግ በቴክኖሎጂ የታገዘ የትኬትና የስምሪት አገልግሎት እየሰጠ ነው። አሚኮ በዞናል መናኸሪያው ተገኝቶ ያነጋገራቸው ተገልጋዮችም ዘርፉ ችግሮችን የቀረፈ እንደሆነ ይገልጻሉ። እኔ አሁን ወደ ሸኑ ነው የተሳፈርኩት። 80 ምናምን ብር ነው እዚህ ላይ የተቆረጠው። ግን ደግሞ ረዳት ቢጠይቅህ 100 ብር ምናምን ሊልህ ይችላል ማለት ነው። በዚህ መልኩ መሆኑ ግን ቀጥታ ትኬትህን ቆርጠሃል። ከታሪፍ በላይ ሊጠይቅህ አይችልም። አንተም ደግሞ እንደ መፍትህን ታስቀብራለህ ማለት ነው። አሁን የተሻለ ነው። ምክንያቱም ተገፍተን ተሌባም ተጠርፈናል። ሌባም አይነ በስርዓትን ይዘህ ትገባለህ ቁጥርን አይተህ። እንደዚህ አይነት የዞን ከተማዎች ላይ ብቻ ሳይሆን የወረዳ ከተማዎች ላይ ወረድ ብሎ አብዛኛው ማህበረሰቡ ካለመንገላታት አገልግሎቱን የተሳለጠ የሆነ አገልግሎት እንዲያገኝ እንደዛ ወደታችን ቢወርድ ይመረጣል ብዬ አስባለሁ። በቴክኖሎጂ የታገዘ የትራንስፖርት ትኬት አገልግሎት መኖር አሽከርካሪዎችም ምቹ ሁኔታ እንደፈጠረላቸው ነው የተናገሩት። ለእኛ ምቹ ሁኔታ ያው ሂሳብ ክርክር የለም፣ በታሪፍ የሚከራከር ተሳፋሪ የለም። እዛው ጨርሶ ነው የሚገባው። ስለዚህ መኪና ውስጥ ጭቅጭቅ የለም ማለት ነው። ሁሉም በአግባቡ በታሪፉ ሂሳቡን ከፍሎ ስለሚመጣ ከረዳት ጋር ጥል የለም፣ ጨመርክብኝ የለም። ያ ነገር መልካም ነገር ነው ማለት ነው። እኔ ከአዲስ አበባ ደብረ ብርሃን ነው የምሰራው። አለተራ የሚወጣ መኪና አለ። እሱም በሱ በጣም ጠቅሞናል፣ አለተራ የሚወጣው። ሁለተኛ ደግሞ አንተ እንደዝኩን የለም ቆርጦ ይገባል፣ እናስተናግደዋለን። ይገባል ቆርጠን ብራችን ሄደን ተቀብለን እንሄዳለን ማለት ነው። በደብረ ብርሃን ዞናል መናኸሪያ የኢቲኬቲንግ አገልግሎት ከተጀመረ ወዲህ የተገኙ መልካም ውጤቶችና መቀረፍ ያለባቸው ችግሮች መኖራቸውንም የዞናል መናኸሪያው አስተዳደር ቡድን መሪ ስዩም ተፈራ ይገልጻሉ። እንግዲህ በሶስት ወሩ ውስጥ ያየነው ጥሩ ነገር አንደኛ በታሪፍ ነው የሚሄደው ሰው፣ ሁለተኛ ወንበር አግኝቶ ይሄዳል። በእነዚህ በኩል የተሻለ አፈጻጸም እንዳለው አይተናል። በችግር ደረጃ አሁን የሚታየው ከመናኸሪያ ውጭ ባሉ ጉዞዎች ላይ ትርፍ የመጫን ዝንባሌዎች አሉ። በቂ ተሽከርካሪ ባለበት ሁኔታም ላይ አልፎ አልፎ ትርፍ የመጫን ዝንባሌዎች አሉ። አሁን የውጭ ተቆጣጣሪዎችም ጠንከር ብለው ስለጀመሩ እሱን ለማረም ለማስተካከል፣ ተሽከርካሪዎቹ ትርፍ እንዳይዙ ለማድረግ በርከት ያሉ ስራዎች ተሰርተዋል። በርከት ያሉ አጥፊ ተሽከርካሪዎችም እርምጃ ተወስዶባቸዋል። አብዛኛው እየተሳከለ ነው። ቀጣይ ስራ የሚጠይቀው ይሄኛው ዘርፍ ነው። በዞናል መናኸሪያው እየተሰጠ ያለው አገልግሎት በትክክለኛ ታሪፍና መርሃ ግብር ለማስተናገድ ያስችለዋል ያሉት የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ደጀኔ በቀለ አገልግሎቱን ለማስፋት እንደሚሰራም ጠቁመዋል። ውጭ ላይ እያንዳንዱ ተሳፋሪ በየትኛው መስመር እንደሚሄድ ተለጥፏል። ቆራጮች የተዘጋጁ አሉ። በሲስተም ታሪፉ ይታወቃል።
በየወሩ መርሃ ግብር ይወጣል። በየወሩ ታሪፍ ሲሻሻልም አፕዴት ሲደረግም መርሃ ግብሩ ይጫናል ሶፍትዌር ላይ። ለህብረተሰቡም ከትርፍና ታሪፍ ጋር ያሉ ችግሮችን፣ ከእንግልት ጋር ከወከባ ጋር ያሉ ችግሮችን ፈቷል። በሂደት የኔትወርክ ሁኔታው ምኑ እየተስተካከለ ሲሄድ ልክ እንደ ፕሌን ትኬት የቤታቸውም ሆነው እንዲቆርጡ ጭምር ነው ሲስተሙ እየተዘረጋ ያለው። ይህን በቀጣይ እንሄድበታለን ማለት ነው። መንገድ ላይ እንኳ ተጨማሪ ክፍያ ቢጠየቁ 9325 ላይ ደውለው ቅሬታ ያቀርባሉ። እዛ አካባቢ ባለ ትራፊክ ባለሙያ ወይ መንገድ ደህንነት ባለሙያ እርምጃ ይወሰዳል ማለት ነው። አሁን የተጀመረውን የአገልግሎት አሰጣጥ በተሻለ መንገድ ለማስቀጠል ተገልጋዩ ማህበረሰብም ከባለድርሻ አካላት ጋር በመሆን ኃላፊነቱን እንዲወጣም ተጠይቋል። አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።